በሀገራችን የመጀመሪያ የሆነው የኢትዮጵያን አይዶል ሾው ዝግጅቱን አጠናክሮ ዳግም ሊጀምር ነው። የኢትዮጵያ አይዶል ከዚህ በፊት የነበረው ቆይታ ከተወዳዳሪዎቹ ጋር ጥሩ ገጠመኝ አስደሳች ጊዜ አሳልፈዋል። ድንቅ ችሎታቸውንም ለህዝብ አቀርበዋል። እንደዚሁም አሁንም ከተወዳዳሪዎቹ ጋር አሪፍ ጊዜ አሪፍ ወቅት እናሳልፋለን። የዚህን ልዩ ፕሮግራም መጀመር በናፍቆት ስትጠብቁ ለነበራችሁ የኪነ ጥበብ ባለሙያዎች በሩን ከፍቶ እየጠበቃችሁ ነው። በአሁኑ ስንገናኝ በድምፅ፣ በዘመናዊ ዳንስ፣ በባህላዊ ውዝዋዜ፣ በተጨማሪ ለቦክስ አፍቃሪያኖች በአዲስ መልክ አዲስ ነገር ይዘንላችሁ መጥተናል። ውድድሩ በሙያቸው ስመጥር በሆኑ ባለሙያዎች ይዳኛል። የኢትዮጵያን አይዶል ሙና ተወዳደሩ፣ ተወዳድራችሁ አሸንፉ፣ ካሸነፋችሁ ዳጎስ ያለ ሽልማት ትሸለማላችሁ ያለ ነው። የኢትዮጵያን አይዶል ሾው በቅርብ ቀን በኢቲቪ የመዝናኛ ቻናል ዘውትር ቅዳሜ ከ9 እስከ 10 ይጠብቁ። መመዝገብ እንፈልጋለን ላላችሁ በመላው ሀገሪቱ በሚገኘው በዳሽን ባንክ መመዝገብ ትችላላችሁ። ለበለጠ መረጃ ደግሞ በስር ባለው ስልክ ቁጥር ደውላችሁ መጠየቅ ትችላላችሁ። የኢትዮጵያን አይዶል ሾው በቅርብ ቀን